Selam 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 ውድ ቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ እግዚአብሔር ይመስገን። እሺ ዛሬ ማሳያችሁ ምንድነው? የቻናል አከፋፈት YouTube ቻናል እንዴት ነው መንከፍተው? ብላችሁ ለጠየቃችሁ ማለት ነው እንዴት መክፈት እንደምችሉ ማለት ነው አከፋፈቱ ሙሉ አሳያችኋለሁ እንዴት እንደሚከፈት ማለት ነው። አሁን ቀጥታ ወዴት ነው የምንሄደው? ወደ ሴቲንጋችን እንሄዳለን። ሴቲንጋችን እንሄዳለን። መጀመሪያ ጂሜል ነው የምናወጣው። ሴቲንጋችን ገባና ከዛ ሴቲንጋችን ከገባን በኋላ እዚህ ጋር እንደዚህ ታሽከረክሩትና ጄነራል ማኔጅመንት እዚህ ይታያችኋል። ጄነራል ማኔጅመንት ጄነራል ማኔጅመንት ከገባችሁ በኋላ አካውንት የሚለው ይታያችኋል። አካውንት የሚለው አካውንትን ከዛ በመቀጠል ምንድነው የምታረጉት? እዚህ ጋር አድ አካውንት የሚል ይመጣላችኋል። አድ አካውንት ከስር ማለት ነው። አድ አካውንት የሚል አለ፣ እሱ ይመጣላችኋል። እሱን ተነኩታላችሁ። እሱን ከነካችሁ በኋላ ቀጥሎ ምንድነው የምታረጉት? እዚህ ጋር ጎግል የሚለው ይታያችኋል። ጎግል ማለት ነው። ጎግልን ትነካላችሁ። ይህን ከነካችሁ በኋላ ፒን ያው ስለሚጠይቃችሁ የስልካችሁ እዚህ ጋር ታስገቡለትና ከዛ ምንድነው እንደዚህ ይመጣላችኋል። ይሄ ከመጣላችሁ በኋላ እናንተ ኢሜል ከፍታችሁ ከሆነ መጀመሪያ ኢሜል ካላችሁ ቀጥታ ታስገብታላችሁ፣ ኢሜል ካላችሁ ማለት ነው። አዲስ ግን ለመክፈት ከሆነ ምንድነው የምታደርጉት? ክሬት አካውንት የሚለውን ትጫናላችሁ። ክሬት አካውንት፣ ክሬት አካውንት ስትጫኑ ለራሳችሁ ነው ወይንስ ለቢዝነስ ነው ምናምን ነገር ለድርጅት እንደዚህ ያመጣላችሁ። ለራሳችሁ ፎር ማይ ሰልፍ ትሉታላችሁ። ከዛ በኋላ እንደዚህ ከመጣላችሁ በኋላ ቀጥሎ የምታደርጉት ምንድን ነው? እዚህ ጋር የመጀመሪያ ስማችሁ ላስት ኔም ምናምን ስማችሁን ታስገባላችሁ። አሁን ለምሳሌ እሺ፣ በእኔ ስለተከፈተ በሌላ ሰው ስም ከፍቼ ላሳያችሁ። እሺ እሺ ቶሎሳ ላስት ኔም ደግሞ ይህ እንደዚህ አስገባለሁ። ይህን ካስገባ በኋላ የተወለዳችሁበት ዓመተ ምሕረት ይጠይቃችኋል። እናንተ አሁን የተወለዳችሁበት ዓመተ ምሕረት በትክክል ታስገባላችሁ፣ ግን 18 ዓመት ካልሞላችሁ ከፍ ማድረግ አለባችሁ። የግድ ከ18 ዓመት በላይ የሆነ ነው መክፈት የሚችለው። እዚህ ጋር ዴይ ታስገባላችሁ። እኔ አሁን ለእናንተ ለማሳየት ስለሆነ የከፈትኩትም በሌላ ሰው ስም ስለሆነ ዝም ብዬ ላሳያችሁ። እዚህ ጋር 12 እዚህ ጋር የተወለዳችሁበት ዓመተ ምሕረት ወሩ ይጠይቃችኋል። እናንተ አንዱን ታስገባላችሁ። በቃ እኔ ለእናንተ ለማሳየት ስለሆነ ዝም ብዬ ላስገባው። ከዛ እዚህ ጋር ይር ይላችኋል፣ የተወለዳችሁበት ዓመተ ምሕረት ነው። እዚህ ጋር ታስገባላችሁ። የግድ ከ18 ዓመት በላይ ስለሆነ መጻፍ ያለባችሁ ያው በውጭ ነው የምታስገቡት። እዚህ ጋር እድሜያችሁን በውጭ ነው የምታስገቡት። ዝም ብዬ በቃ 1990 ልበለው። ከዛ ጄንደር ጾታችሁን ይጠይቃችኋል፣ ሜል እለዋለሁ። ከዛ እንደዚህ ካስገባችሁ በኋላ ኔክስት የሚለውን ትጫናላችሁ። ኔክስት የሚለውን ትጫኑና አሁን በራሳችሁ ነው ስም መጻፍ የምትፈልጉት እዚህ ጋር ማለት ነው። በራሳችሁ ኢሜላችሁ መጻፍ ትፈልጋላችሁ ወይንስ እንደዚህ ጽፎላችሁም እሱም ያመጣላችኋል? እናንተ ከፈለጋችሁ እሱ ባዘጋጀላችሁ መጻፍ ትችላላችሁ፣ ካልሆነ ደግሞ በራሳችን የምትሉ ከሆነ አሁን እዚህ ጋር ታስገቡና የራሳችሁ መስጠት የምትፈልጉትን ኢሜላችሁን መስጠት ትችላላችሁ፣ የፈለጋችሁትን እዚህ ጋር ማለት ነው። ካልሆነ ደግሞ እሱ ባዘጋጀላችሁ እንደዚህ ምትጽፉ ከሆነ ደግሞ እሱ ያዘጋጀላችሁ መምረጥ ትችላላችሁ። እኔ አሁን ለምሳሌ በቃ ለእናንተ ለማሳየት ስሉ ራሱን ልጻፈው እሱ ያዘጋጀልኝን ማለት ነው። ይህንን እነካውና አንዱን እመርጥና ከዛ ኔክስት ትሉታላችሁ። ከዛ እዚህ ጋር ፓስዋርድ አስገቡ ነው የሚላችሁ። ፓስዋርድ አስገቡ ነው የሚላችሁ።
ፓስወርድ ታስገባላችሁ። እዚህ ጋር ፓስወርዳችሁን ማለት ነው። ስምንት ዲጂት ስትሮንግ የሆነ ነገር አስገቡ ነው የሚላችሁ። እናንተ በስማችሁም በፈለጋችሁትም ቁጥርም እያደረጋችሁ ስትሮንግ የሆነ ፓስወርድ አስገቡ ነው የሚላችሁ። ፓስወርድ አስገቡ ነው የሚላችሁ። ዝም ብዬ አሁን ለእናንተ ለማሳየት ስለሆነ ኤ እዚህ ጋር የመጀመሪያውን በካፒታል አድርገው ዝም ብዬ ፓስወርድ በጽሁፍ ላደርግላችሁ። ኤቢሲ ከዛ በኋላ ቁጥር። ይሄ አሁን ለእናንተ ለማሳየት ነው። እንደዚህ ቁጥር እያስገባችሁ ማለት ነው። ጽሁፍ ከቁጥር ጋር ወይም እናንተ የስማችሁን ከቁጥር ጋር ወይ ስልክ ቁጥራችሁን ምናምን አድርጋችሁ ስምንት ዲጂት መሙላት አለበት። እናንተ የፈለጋችሁትን መስጠት ትችላላችሁ። እንደዚህ አድርጋችሁ ትሰጣላችሁ። እናንተ ቁጥሩን የፈለጋችሁትን ስትሮንግ የሆነ ማንም የማያውቀውን ቁጥር ማለት ነው ፓስወርዳችሁን ታስገባላችሁ። ያንን አስገብታችሁ ከጨረሳችሁ በኋላ ምን ትላላችሁ? ኔክስት ትሉታላችሁ። ከዛ እዚህ ጋር ስልክ ቁጥር ይጠይቃችኋል። ስልክ ቁጥር ታስገባላችሁ። ያ ኢትዮጵያ ውስጥ ካላችሁ የኢትዮጵያ ነው የምታስገቡት። ባላችሁበት ሀገር ስልክ ቁጥር ነው የምታስገቡት። አሁን እኔ ኢትዮጵያ ስላለው የኢትዮጵያ ነው የማስገባው። እናንተ የተለያየ ሀገር ከሆናችሁ እዛ ባላችሁበት ሀገር ነው የምታስገቡት። እዚህ ጋር ስልክ ቁጥር ታስገባላችሁ። ከዛ ስልክ ቁጥር አስገብታችሁ ከጨረሳችሁ በኋላ ኔክስት ትሉታላችሁ። ከዛ በመቀጠል ከዛ ድጋሚ ኔክስት ትሉታላችሁ። ከዛ እንደዚህ ይመጣላችኋል። ይሄ ከመጣላችሁ በኋላ እዚህ ጋር ትስማማላችሁ ወይ አያግሪ እዚህ ጋር ማለት ነው። እንደዚህ እናንተ እንደዚህ ከመጣላችሁ በኋላ ይህንን ታደርጉትና እዚህ ጋር አያግሪ ትሉታላችሁ። አሁን ይኸው በቀላሉ ከፈታችሁ ማለት ነው። ይኸው የከፈታችሁትን እዚህ ጋር ማየት ትችላላችሁ። ያመጣላችኋል የከፈታችሁትን ማለት ነው። ይኸው እንደዚህ አድርጎ ያመጣላችኋል። አሁን አካውንት ከፈታችሁ ማለት ነው። ይሄ አካውንት ከፈታችሁ ከዛ ምንድን ነው የሚቀረው? አካውንት ከከፈታችሁ በኋላ ምንድን ነው የምታደርጉት? ቀጥታ ወደ ዩቲዩባችሁ ትሄዳላችሁ። ቀጥታ ማለት ነው ወደ ዩቲዩባችን እንሄዳለን። ከዚህ እንወጣለን ማለት ነው። ከዚህ እንወጣና ወዴት ነው የምንሄደው? ወደ ዩቲዩብ እንሄዳለን። ያው አሁን ወደ ዩቲዩባችን መጣን። ዩቲዩባችን ስንመጣ ያው መጀመሪያ የከፈትን ይታያችኋል አይደለ? አሁን መጀመሪያ ስለከፈትን ቲ መታለች። ያው ፕሮፋይሏን አያችሁታል። በቲ መታለች። ቲ ምልክት ይታያችኋል። በቶሎሳ ስለከፈትን ማለት ነው ቲ ትመጣለች። አሁን ዩቲዩባችን ከፍቶልናል ማለት ነው። አሁን እዚህ ጋር አላበቃንም። ቀጥሎ ምንድን ነው የምናደርገው? ዩቱባችን ከከፈተልን በኋላ ምንድን ነው ቻናል ክሬት ማድረግ አለብን። ቻናል ክሬት ማድረግ ስላለብን በመቀጠል ምንድን ነው የምናደርገው? ቻናል ክሬት ለማድረግ ማለት ነው እዚህ ጋር ፕሮፋይል ምልክቱን ማለት ነው እዚህ ጋር ይታያችኋል አይደለ? የፕሮፋይል ምልክቱን እንጫንና ወደ ዩር ቻናል ማለት ነው። ዩር ቻናል ይታያችኋል አይደለ? ዩር ቻናል እንነካዋለን ማለት ነው። ዩር ቻናል ይታያችኋል አይደል? ዩር ቻናልን ማለት ነው እሱን እንነካዋለን። ዩር ቻናል ይኸው ስንነካው አሁን ክሬት ወደምናደርግበት ቦታ ገባን ማለት ነው። ዩር ቻናል ዩር ቻናል ከነካን በኋላ ለፕሮፋይላችሁ ፒክቸር ማስገባት ከፈለጋችሁ እቺን ተነኳትና ፒክቸር ወይ የራሳችሁን ፎቶ አንስታችሁ ወይ ደግሞ ከጋለሪያችሁ ላይ ያማርጣችኋል ማለት ነው። አሁን ከጋለሪ ላይ ለማምጣት ቹዝ ፍሮም ዩር ፎቶ፣ ካልሆነ ደግሞ ራሱ በካሜራ አንስታችሁ ማስገባት ከፈለጋችሁ ቴክ ፎቶ ትነኩታላችሁ። ይህንን እንደዚህ ታረጋላችሁ ማለት ነው። እዚህ ጋር ደግሞ ኔም ይመጣላችሁ። አሁን የቻናላችሁ ኔም
ቶሎሳ ከበደ ይሁን ነው ወይንስ ሌላ ማድረግ ከፈለጋችሁ ሌላ መቀየር ከፈለጋችሁ እዚያ የስራስ ምልክቷ የሚመስል ይታያችኋል እሱን ተነኩታላችሁ ከዛ እናንተ ሌላ መቀየር ከፈለጋችሁ አሁን ሌላ ስም መስጠት ከፈለጋችሁ አሁን ቶሎሳ ከበደ ነው የሚለው ይሄንን ወይ ቶሎሳ ሚዲያ ወይ ቶሎሳ ዩቲዩብ የፈለጋችሁት እናንተ ያዘጋጃችሁት መስጠት አሁን ለምሳሌ እኔ ቶሎሳ ሚዲያ ልበለው ዝም ብዬ ቶሎሳ ሚዲያ ልበለው ከዛ በኋላ ሴቭ አደርጋለሁ አሁን ሴቭ አደረግን ፒክቸር ማስገባት ከፈለጋችሁ ፒክቸር ማስገባት ትችላላችሁ ከዛ ምንድነው እናደርገው ክሬት ቻናል ቻናላችንን እንከፍታለን ማለት አሁን ክሬት ቻናል ትሉታላችሁ ያው ቻናል በዚህ መልኩ ከፈታችሁ ማለት ነው አሁን እዚህ ጋር አያችሁታ ቶሎሳ ሚዲያ ከዛ በኋላ እንደዚህ ክሬት ቻናል ከፈታችሁ አሁን ኖ ሰብስክራይበር ምንም የላችሁ አሁን እንደዚህ ሆነ ማለት ነው ይሄንን ቻናላችሁን በዚህ መልኩ ከፈታችሁ ማለት ነው ቻናላችሁን በዚህ መልኩ ከፈታችሁ አሁን ቪዲዮ አፕሎድ ለማድረግ ከፈለጋችሁ ምናምን አሁን እዚህ ውስጥ ገብታችሁ እንደዚህ ቪዲዮ አፕሎድ ለማድረግ እንደዚህ እዚህ ውስጥ ገብታችሁ በቀላሉ ማድረግ ትችላላችሁ ይሄ ቻናላችሁን ከፍታችሁ ጨረሳችሁ ማለት ነው ይሄንን ጨረሳችሁ እሺ ክሬት ቻናል አድርጋችሁ ከጨረሳችሁ በኋላ ምንድነው ቀጣይ ቪዲዮ ከ15 ደቂቃ በላይ አፕሎድ ለማድረግ ሊቭ ለመግባት ምናምን ነገር እነዚህ ነገሮችን ለማድረግ ክሮም ላይ ገብታችሁ በስልካችሁ ቬሪፊኬሽን ማለት ነው በስልካችሁ የምታስተካክሉት ነገር አለ ክሮም ላይ ገብታችሁ ቬሪፋይ የምታደርጉት ነገር አለ በስልካችሁ ማለት ነው ያንን ማድረግ ትችላላችሁ እሱን እንዴት ማድረግ እንደምትችሉ ማለት ነው በቀጣይ ቪዲዮ ሰርቼ ያሳያችኋለሁ ለዛሬ አሁን እንዴት ዩቲዩብ ቻናል መክፈት እንደምትችሉ ምናምን ነገር ሙሉ ስቴፑን አሳያችኋለሁ በቀጣይ የከፈታችሁትን ቻናል ማለት ነው ዩቲዩብ ቻናል እንዴት ቬሪፊኬሽን እንደምታደርጉ በክሮም ላይ ዩቲዩብ ስቱዲዮን ዩቲዩብ እንዴት መክፈት እንደምትችሉ አሳያችኋለሁ ዩቲዩባችሁ እንዴት መክፈት እንደምትችሉ ቬሪፋይ እንዴት እንደምታደርጉ ሙሉን አሳያችኋለሁ ያልገባችሁ ጥያቄ ካለ በኮሜንት ጠይቁኝ ቪዲዮውን ከወደዳችሁት ላይክ አድርጉልኝ ለሌሎች ሰዎች ይጠቅማል ብላችሁ ካሰባችሁ ሼር አድርጉልኝ በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ ቻው